ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ምርጥ ከፕሌይ ስቶር ላይ በቀላሉ ጭነን ልንጠቀሙ የምንችለው ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ይህ አፕሊኬሽን ለስልካችን የሚሰጠን ጥቅም ምንድን ነው? የስልካችን ስፒከር ውስጥ ማለት ነው እርጥበት ቢኖር ወይም ውሃ ቢገባበት ማለት ነው በቀላሉ ያንን እርጥበት ወይም ውሃውን የምናስወግድበት እጅግ በጣም ቀላል ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። በዚህ አፕሊኬሽን እርግጠኛ ነኝ ትጠቀሙበታላችሁ፣ እንደምትወዱትም እርግጠኛ ነኝ። አፕሊኬሽኑ ምንድን ነው? እንዴት ነው ይህንንስ ነገር መጠቀም የምንችለው የሚለውን አሁን አሳያችኋለሁ። ከዛ በፊት ለዚህ አስተማሪ የቴክኖሎጂ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ አድርጋችሁ የደወል ምልክቱን መንካት አትርሱ። እንዲሁም ደግሞ ቪዲዮን ላይክ በማድረግ ጀምሩት። ስለዚህ በቀጥታ ወደ አፑ እንለፍ። ወደ ፕሌይ ስቶር ላይ እንገባና ማለት ነው ፕሌይ ስቶር ላይ ከገባን በኋላ ሰርች ማድረጊያው ቦታ ላይ ስፒከር ክሊነር ብለን እንጽፍና ሰርች እናደርጋለን ማለት ነው። ስፒከር ክሊነር ብለን ስንጽፍ ከሚመጣልን ምርጫ ውስጥ ማለት ነው ይሄኛውን አፕሊኬሽን ነው እኔ ማሳያችሁ። ከፍ ላድርገው ነው ወደ ላይ። እንደምታዩት ከ36,000 ሰው በላይ 1.7 ኮከብ የሰጠው ከ1,000,000 ሰው በላይ ደግሞ ዳውንሎድ ያደረገው አፕሊኬሽን ነው። ስለዚህ አፑን ከጫኑ በኋላ ኦፕን እንለዋለን ማለት ነው። ልክ ኦፕን የሚለውን ስንነካ እንደዚህ ይመጣልና ለመጀመሪያ ጊዜ ማለት ነው። ፍቃድ ከጠየቃችሁ ፍቃድ ትሰጡታላችሁ። እኔ መጀመሪያ ስለምጠቀመው ነው። ይሄ አፕሊኬሽን እንዴት ነው ስልካችን ውስጥ እርጥበት ካለ የስልካችን ስፒከር ውስጥ እርጥበት ካለ ወይም ውሃ ከገባ የሚያጸዳልን የሚለውን አሁን አሳያችኋለሁ። እዚህ ጋር ከስር ክሊን ስፒከር የሚል አለ። እሱን አንዴ እንነካለን። ክሊን ስፒከር የሚለውን ስንነካ ማለት ነው እንደምትሰሙት አሁን ድምፅ አለው። የስልካችን ስፒከር ቫይብሬት ያደርጋል እንዲሁም ድምጽ ያወጣል ማለት ነው። ስለዚህ እዚህ ጋር ራሱ ምስል ያሳያችኋል። ስልካችሁን በፊት ለፊት ትገለብጡትና ወይም ደግሞ ስፒከሩ ባለበት ቦታ ትገለብጡትና እዚህ ጋር በተለያየ አይነት ንዝረት ወይም ቫይብሬት መልክ ውስጡ ያለውን እርጥበት ወይም ውሃ ያጸዳልናል ማለት ነው። የተለያየ አይነት ቫይብሬትና ንዝረት ነው የሚጠቀመው። ቫይብሬት ወይም ንዝረት በመጠቀም ነው ይቀያይራል ንዝረቱን ወይም ቫይብሬቱን ማለት ነው። ስለዚህ እናንተ በፊት ለፊት በኩል ስፒከሩ ባለበት በኩል ትገለብጡትና ልክ እንደዚህ ይሄን ሂደት እስኪጨርስ ድረስ እሱ ቫይብሬት እያደረገ እርጥበቱን ወይም ደግሞ ከውስጡ ያለውን ውሃ ከስፒከር ውስጥ ያስወግድልናል ማለት ነው። እጅግ በጣም ምርጥ አፕሊኬሽን ነው። እርግጠኛ ነኝ ትወዱታላችሁ፣ እንደምትጠቀሙበትም እርግጠኛ ነኝ። ስለዚህ ይሄ ሂደት እስኪጨርስ ድረስ ትጠብቃላችሁ ማለት ነው። ልክ ይሄ ሂደት ሲጨርስ የሚያሳየንን ወይም የሚያመጣልንን ደግሞ አሳያችኋለሁ። አሁን እየጨረሰ ነው። የተለያየ አይነት ንዝረት ወይም ቫይብሬት ነው የሚጠቀመው ለማስወገድ ማለት ነው እርጥበቱን ወይም ውሃውን። አሁን ሲጨርስ እንደዚህ መጣልን። ከስር ሁለት አይነት ምርጫ አለ፣ ሪስታርት እና የስ የሚል። አሁን እዚህ ጋር ከላይ ቴስት ሳውንድ የሚል አለ። የስልካችሁ ስፒከር አሁን ኩልል ያለ ድምፅ የሚያሰማ ከሆነ እዚህ ጋር ቴስት ታረጉታላችሁ ማለት ነው። አሁን እዚህ ጋር የስልካችሁ ስፒከር ኩልል ያለ ድምፅ ካለው ወይም ደግሞ ጥራት ካለው ከስር ትመጡና የስ ትላላችሁ። ወይም ደግሞ በትክክል ካልሰራ ወይም ደግሞ እርጥበቱ በትክክል ወጥቶ ካላለቀ ሙሉ ለሙሉ ወይም ደግሞ ፈሳሹ ውሃው ማለት ነው በትክክል ካልተወገደ ደግማችሁ ቫይብሬት አድርጋችሁ የቀረውን እርጥበት ወይም ውሃ ማስወገድ ትችላላችሁ ማለት ነው። ከስር ሪስታርት የሚለውን ነክታችሁ ማለት ነው። ስለዚህ ልክ እንደዚህ አድርገን በጣም በቀላሉ የስልካችን ስፒከር ውስጥ የገባውን እርጥበት ወይም ውሃ ማስወገድ እንችላለን ማለት ነው። እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ። ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።